اونت تترامسا بوشت تامسا وستو عمر زهونو بمار تلوسا ستسما لسلسا جورون تيزالج بكال تقولابسا عينن تافزالج مثلن تلابسا اهتي ازي سبتي زي بسو اگر وغني اگر سو بلوبت تنگرگر እንኳን ሊያስጨብጥሽ ያስሹን አስጥሎ ሊያረግሽ ድንግርግር አንደበቱን ሲከፍት አንቺን ለማናገር አዲስ ነሽ መሰለኝ አዎ አዲስ ነሽ ወዘናሽ አስተውቃል ከነው በትሽ ነሽ አይዞሽ በዚህ በስደት ሀገር አንድ እንዳትከፊ የከሰርሽ አይመስልሽ ነገ ሁሉ ያልፍና ትሆኚ ይሆናል ምናልባት አትራፊ باتمچي بيشالم ازي كمتغفي كمتلفي بلو يجمرال وغون ياسامرال چگر سينور دوي برن نمطالن بمياسفلگش نغر كل غزي ابرنشن كوغن بتلي ازي موغن علن بيتساب عينافقشنيام بيتسابنن گنتن ققبل تنقق ابشا كفو نو بلو لاند لولس سامنت كذا تقبابلو بشنغلا عبابلو وستشن بوربرو ميستر فلفلو اسفلفلو تقبلو عقبابلو انطاطرو تكوسو اقطاطلو يمدبوشال كيغوراو يالو قناش عالم نتش يالا تسفا يالا حسابش سمش يتغيرال يماننت يمترياش يشارال النات ابات ياوطولش ወልቃይ ሰገሌ ደባርቅ ጎንደሬ ናት ወሎ ናት አምባሰል ደሴ ወይ ሲፋት ጉራጌን አሶዶ ክስታኔ ሰባት ቤት ጎጃሜ ናት ማርቆስ ዳሞት እና ሞጣ ትግሬ ናት አዲግራት አድዋ አላማጣ ወልዲያ ናት ባቲ ወይስ ከሰቆጣ ኦሮሞ ናት ጅማ ወለጋ ወይስ ባሌ ዶርዜ ናት ወላይታ ሀዲያ ከምባታ ወይስ ከሞያሌ ሰምተሽ የማታውቂው የዘር የጎሳ ስም ተለጥፎ ታያለሽ በመታወቂያሽ ውስጥ ከፎቶሽ ስር አንድ እንዴ ይሄንን ዝም ብለ በሽንገላ ልፌ ራሴን ላታልል ውሸቱን አጋልጦ እውነት የሚያወጣ ከቀረቡኝ መሃል አንድ ሰው አላጣ ብለሽ እርዳታ ፈልገሽ ባሉት ላትስማሚ ድምጽ ልታሰሚ ካጠገብሽ ካሉት ምርክዞቼ ብለሽ ከተደገፍሽበት ልትመጂ ስትጂ ከመካከላቸው ለመስክርነት ካጠገብሽ የሉም በጎሳ በቋንቋ ከልለው ከፋፍለው አንቺን ከዛ መሃል ባንዱ ላይ ጨምረው ሸምበቆ ሆነዋል መልሰው ሊወግሽ ሰብረው ተሰባብረው ሸምበቆ ሆነዋል መልሰው ሊወግሽ ሰብረው ተሰባብረው ቆይ ከከሌ ምግብ ቤት ከዛ ከወሰዱኝ ብለሽ ብትገቢ ሊያቸው ዘልቄ ካንዱ ጥግ ሆነሽ አይንሽን አፍጠሽ አንዱን ስትጠብቂ ይልሻል አልቄ እህቴ የተብለት መንዚዋ ከኛ ነው ምድብሽ ከዚህ ቁጭ በያ አይ እኔ ከአዲስ አበባ ገና ሳትጨርሽው ነው ፊቱን አዙሮ ሃሎ ሃሎ ብሎ ይሄዳል ያልጠራ ሞባይል ጆሮ ላይ ደንቅሮ ታክሲ ውስጥ ገብተሽ ያገር ልጅ አግኝተሽ ቤተ ክርስቲያኑ ሰደይን ብለሽ ብትጠይቂ ክፉ ሳትጠብቂ የጎጃሜ የወሎ ወይስ የትግሬ የኦሮሞ የጉራጌ ወይስ የጎንደሬ አራራራራ ቆይ ቤተ ክርስቲያን ያልኩት ከዛ ከመቅደሱ ከቅዱሱ ከእግዚአብሔር ቤት እንግዳንሽ አይደል እኔም ጠርጥር ያለው ወይ በግለሰብ ስም ወይ በዘር በጎሳ የምትጄጅበትን ለይተሽ ወቂ ታክሲ ውስጥ ገብተሽ አድራሻ ሳትሰጪ ቤተክርስቲያን ውሰደኝ ብለሽ አትጠይቂ ደግሞ ላስጠንቅቅሽ አበሻ መርዝ ነው ካበሻ ተጠበቂ ይልሻል ያሳምሻል እንኳን በመርዙ ሰንኮፋ የተማረ ያልሽ በጣውቱ ግሪክ ምጡቅ ፍልስፍናው ይጭራል ከፋቱን ለትውልድ ሊዘራው ኦ
አምላኬ አምላኬ ከጎሳ ከነገድ ከዘር የዋጀህን በደምህ አንድ አርገህ ልጅነት ሰጥተህን የባቢሎን ኃጢአት የርግማኑ ውጤት ባንተ ሞት ተሽሯል በመስቀሉ ድነት አረ ነገሩ ነገሩ ከሯል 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 ዙሩ ከሯል ክፍፍሉ ጦዞ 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 ሊበጠስ ተቃርቧል አረ በሕግ አምላክ በስልጣኔ ማማ ቆማ ነጭ ጥቁር ቀይ ቢጫ ተሸክማ ህመማቸውን አስታማ አክማ ስታኖር እያያችሁ በዝሽ ከተማ በእኛ ማማ የኛዋ አይ ማማ አይማ ምን ይበጃል ለኛስ የቃላትን ቶፈንቶ ሐሳብ የሌለው ድሪቶ ትችት ማንጓጠጥ ማዋረድ በፍርሃት ልብን ማራድ ለዛች ለምስኪን ሀገር ለነበረች በስልጣኔ ቀድማ ካቆመችበት ልትቀጥል በምትርመሰመሰው ለመውጣት ከጨለማ የህዝቧን ልብ ለምታደማ በስደት በየሄዱበት በግፍ ለሚሰቃዩት ለሚያልቁት ላመኑበት እውነት በስር ለሚማቅቁት የአንድነትና ይቅርታ ችቦ የምታበሩት የፍቅር በረከት ምስራች መቼ ነው የምታውጁት በጥላቻ በቂም በቀል የሰበቃችሁት ጦራችሁን የኔ በልጥ ሽኩቻውን የስልጣን ጥም አባዜውን ከሰገባው መልሳችሁ ከጥልቁ ውስጥ ለባለቤቱ ዳቢሎስ ወርውራችሁ ዳግም ላታወጡት ምላችሁ የሰላም የጽድቅ የእውነት ጋሻ ይዛችሁ አስይዛችሁ የምናችሁ መቼ ነው አይታችሁ የምታሳዩ ሮጣችሁ የምታሮጡን አምልጣችሁ የምታስመልጡን ብለሽ ብትጠይቂ ክፉ ሰዓት ጠብቂ በቀጥታ ትቀመጫለሽ አግዳሚው ቤንች ላይ ስምሽ ላይ ይለጠፋል ሌላ ቅጣይ ትባያለሽ አስመሳይ ጆሮ ጠቢ ሰላይ ድሮም ማውቃ ነው እስኪሳካላት ጉዳይ ትናንት መታ በእኛ ላይ ለመሆን የበላይ ጉድሽ ይፈላል ጉድሽ ይፈላል ጉድሽ ይፈላል አጠገብሽ የሚቀመጥ የሚያናግርሽ ይጠፋል ሬዲዮ ቴሌቪዥን ወረቀቱ ብዕሩ ሁሉ ባንቺ ላይ ይሾላል ምን እንደሆነ እንኳን ያልሰማው ቋሚ አግኝቶ ስለ ቆመ ብቻ የቆመው አንድ ይሆናል በዚህ ጊዜ የዘር ክፍፍል ይረሳል አንቺ ላይ ድንጋይ ለመጫን እውነትን ለመሻር በሱ እንደማይገኝበት ነውር ሁሉ ጻድቅ ይሆናል በአንድ ላይ ቆሞ ሼሞኒው ይላል አይ ጉድ አይ ጉድቴ አይ ጉድኔ እንደው ብሶትሽን ሰምቼ ቀለሜ ልከትብ ብነሳ ታሰበኝ ሲጨስ አቧራው ሁሉ ሲነሳ ግን አምላኬ አብሮኛለህ የከፈለ ዋጋ ለኔ ያበሳ እና ምስኪ ልንገርሽና እውነቱን ለንስሐ እንነሳ ባገሬ አገሬ ጠንቋይ በመግደሉ ተከሶ የድሜ ልክ ቢፈረድበት በመግደሉ ታሰረ እንጂ መች በእምነቱ ተብሎለት ምግባሩ የእምነቱ ውጤት መሆኑ ተዘንግቶ ለግብር አበሮቹ ቅና ህጋዊ ፈቃድ ተሰጥቶ ስራቸውን በማጋለጤ ህዝብ አስጨንቀው ቢገድሉ ከሰው አሳሰሩኝ ፍትህ በመጓደሉ ደም ዋነሰኝና ያሳለፍኩት የማልፍበት መቃጠያዬ ብዬ በዝሽ በማላቃት ምድር መጣው አገሬን ወገኔን ቤተሰቤን ቀዬን ጥዬ እዚህ ደግሞ የአገር ልጅ እሳት አለኳኮሱ ቢያስፈራኝ አያያዙ ቢያስገርመኝ ቢያሳፍረኝ የት ይሆን የተበጠሰው ድርና ማጉ የተፋታ እናትን ከልጅ ለይቶ ልጅን ባውሬ አስበልቶ እናትን በሰቀቀን በብቸኝነት አሰቃይቶ ሊገድል አስቦ አንድነቱን ማያያዙን ቅብብሎሹን የቆረጠው ብዬ ሳስብ ማን ነው የት ነው ከማውቃቸው ታሪክ ካወሳቸው
ملكام ملكامو تنقرو بسهتتو نسها يالتقبا عقين يو كمريوش ياقر وقن يالباتشو يهزبنبا عقين يو كمريوش ياقر وقن يالباتشو يهزبنبا ملكام ملكامو تنقرو بسهتتو نسها يالتقبا هلون انكوان بالانسو بكفي البداسسو كاس اي فاسي الجمر كنا عصي فاسيل كغراي محمد زر تغابتو بهولتوم زر مكاكل مؤمنات بلو تماملو بسلمنا بكريستنا سم طنقولنا اسغبتو جلالينا تقوار بلو اسكزاري لمدراچن ركوس منفس بعد املكو تكلوبن عصي زر يعقوب يبرهان ملائك مسلو بتاياچو يهننا صفونيال كقالو اسغبوت بلو بيساتواچو تجذبر قال غار اندميك قرن ايتو قسا وست منكوسات ايهونم نغوسو بلاو سينغرواچو غودغواد اسقفرو كانغتاچو وتاچ كنه هيوتاچو غودغواد وست قبرو چاون اسنسنساو براس قلوچاچو بكمت اسغطوال سنتوچ منكوسات لهايمانوتاچو لونتهنيا قالو مسوات هونوال كاطي تيودروس بنسا كميثاو كاسا بساتشون قفا قنيو سنتون جاقنا سنتون يثوزر الجنة قرون عس قرطاو بسيك آجوهو موتو البتار عس ايوها النس الساتشون بزمناتشو بزو هزبن عس لكساو موت تمينتو عليا قريساو عس ايوها النس سيالك آمر عقر عزنو البمم مارر عس اي مني لك عز ايميني لك اميوه بتقرنت اميون بماس قبر بالماوك اميون بمابر هزبان بتوال وقنال قوال جانوهي موكو نووس يساو فتقر ايال لك برهاب بدرق ايادك اكا لدر سلس يقبا لهزبو باقو الكرات وقن هونوال يا مرارات ييتوبيا يسم ترقو ميتزاباو بزاق زيبة تسرعو سهتتنو من قصو سلطان سيز بزمنو سرطو القفن قفافتو النقوسو اندي رقمو مدريتوان سايم مار يستمارو وقنو يعينو معرفيا يان دتو لد سنسلت ييتو بيا واتقات تسفا بك اي شبر بنج شبر هزبم شب كبلو باسك اكيت اكيت جنبر عالقوال كواري اسكباري تاكالكلو لفن يافر هزبو اقريتوان لفت اريو اساك الواتال عملاكي اللام بلو كدو اسك الواتال የነ ንጉስ ጦና የና አባ ጅፋር ስንቱ ለናገር ስንቱ ለዘርዝር እግዚኦ እግዚኦ ማረነ ክርስቶስ እግዚኦ ማረነ ክርስቶስ የነገስታቱ ንጉስ አቤቱ አቤቱ ኃጢአታችን መብዛቱ መለስ የምናውቀው መለስ በሱ አልቋል አንድ ትውልድ ድርስ በርሱ ሳይንስ መከፋፈል ማተራመስ ሀገር መቁረሱ ኃይለ ማርያም ኃይለ ማርያም የኢሃዲክ ጽዋል ሞላ በዚህ ጊዜ ባህረ ባገር ተረገጠ ባንዲራችን ተዋረደ ሀገር አረ ምንዛ ብቻ በውቅያኖስ በየበረሃው በትሉድ ድንባ ደም የሚርሰው አውሬስ ኪለም ኢትዮጵያዊ ጠረናችንን ተሰደደ ተቸገረ ተጠረዘ ትውልዳችን እግዚኦ ማህረነ ክርስቶስ እግዚኦ ማህረነ ክርስቶስ የነገስታት ሁሉ ንጉስ እግዚኦ ማህረነ ክርስቶስ የምችለውን የማውቀውን ይዤ በንስሐ ለአምላኬ ተናዝዤ ጮኬ ለምኜ አልቅሼ በውቀትም ያለውቀትም በድፍረትም በስተትም በነገስታት በመሪዎች በህዝባችን በሃይማኖቶች በመድራችን በውቀትም ያለውቀትም የሰራነውን ኃጢአት በእኛና ባንተ መካከለ ያለውን ይቅር በለን ንስሐችንን ተቀበለን በልጅህ ደም ከኃጢአት አንጻን ማረን የገባህልንን የተስፋ ቃል አስብ ካንተ የሆነ የሚያሳርፍ መሪ ስጠን ማረን ካንተ የሆነ የሚያሳርፍ መሪ ስጠን ፊትህን አብራልን አምላኬ ራራልን እንነትና ውነት ባንድነት በሆኑት ለዚህ ለኔ ትውልድ በጽድቅ ፍረድለት
بيي لمنكو لميچلو ليل شاداي بتولدي چنقن عيني امبياي بيي لمنكو لميچلو ليل شاداي بتولدي چنقن عيني امبياي ككفات كتبيت كزر بوليتيكا يتلاقق يقرتا لب يالو بماستوال طباب يرقق اغروننا حزبون يميود باونت فكر يتاوقا اندن ابا اندن ما يميرارا قن يهونا يميتزازن لاملاكو يميادر كراسو لق غادنياو كسون ديشال يميقوطر كامص يتدا كنفر كشنغلا يتفوسا اندبت كراسو قطبو لانغدا بلو اسبو لمطاو هلو يتكفته يا سلام يا دستا يا بركه بيت تمسكن تمسكن يميلو قانا يا باسات تامطا يميل يليلبت يفرحات وسط اويرا ونت ونت وشاتو وشات قنيو قني ونهبت غراو غرا غرومنا دنقوني تفطر يالهونا امسغنها الله سرا دنقناونا نفسي مجيك تاوقا هالج ني بسور بتسراو غزي اكاليم بمدر تاش بتسرا غزي اطنتوچي كانتال تسورومنا يال تسرا كالينا يوي يتفطرو قنوچي عند سنكون سايقرولين بمصحف تصافو سلازي كبرلين نغاسلين اندميل قالو تمسكن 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 بميلو قانا يقير تمسكن ترغمنا فچو عندي هون سمنا ورقو يقير يسبر يفرحات قنبر تولد بونت ياملكه يا غري تاريخ يقير ጭጋጉ ይገፈፍ ጨለማዋ ይዋጥ ብርሃኗ ይብራ እናት ትዳን ከመጥ ከጥቶቿ ይትገቡ ለልጆቿ ወተትስጥ የምድርን በረከት የምትታረፈርፍ ከህዝቦቹ አልፋ ለዓለም የምትተርፍ በመልካም ትጠራ የወገን ልብ ይረፍ የኢትዮጵያ ሀገሬ ታሪኳ ይቀር ህዝቧ ተሰብስቦ ባንድነት ይዘምር አሜን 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 በዚህ ቀን እህቴ በዚህች ቀን የዚህች ሀገሬ የዚህች የኔ ምድር በአምላክ ቀን ታሪኳ ሲቀየር ብዕር የሚነሳው እጅ የሚዘረጋው ብሎገር ጦማሪው ሐሳብ የሚያፈልቀው ቀለም የሚነክረው በጥበብ ደስታምባ ጅረት የሚፈሰው ለጥበቡ ጌታ ለእግዚአብሔር ብቻ ነው በዚህ ቀን አሜን ክብር ለእግዚአብሔር ይሁን ሜሊ ተስፋዬ